أنتين لمن أو جيتين سلا غري سلا غزبي يا راسين يا قلي سلزي ودك زيابير لمنا تألوت ملجاننا مسكانا لسواج كلو اندي الدرق كهلوم بفيت مكران بمن فساوي النتنا بملكام تواي يتمران بسلام النا بس أتطان دن نور سألين بدي أتلوش جنبان جاني جنبان بي كل الكتمان لزياني تي ملجاك زي سلامي نورا إيان نانو بي تفسين سوي لكا سلزي بغلوشي كمتان سلوش بغلوشي سلامي نورا سلام لنا توري برنامجنا تكذا توج يه يمدانك عند ملسيامي من ناكر بلاشو من فساوي التلفزيون برنامجنا جزاهم يتمسكنهم زاري دمو وندم ساميل هايلو نزل لاشون كربالن وندم ساميل هايلو يسألوا ترى إن يزتو بتوب يأوس هيدتو مني مثلاً بملو زوري على النواي يلا وندم ماشين ساميل نقان دنا متاهلين ودستوري أчин بدقامي هسيك ወደ ውይይታችን ስንገባ ስለማንነት ስለልጅነትና አስተዳደግ እንዴት ወደ ጌታ እንደመጣ እንመልከት በጣም ነው ማመሰግነው ይሄንን እድል ስለሰጣችሁኝ እኔ አስተዳደግና ትውልዴ አዲስ አበባ ውስጥ ነው ጌታ ኢየሱስ ክርስቶስ እንደግላዳኝ አድርጌ ተቀበልኩት በ1972 መጨረሻ ላይ ከዛሬ 30 አመት በፊት ነው የ17 አመት እድሜ ያለኝ ነው ከዛ በፊት የፒአርፒ ፖለቲካ ውስጥ ጥሩ አምፖል ሰባሪ ነበርኩ ጥሩ አክቲቭ ወረቀት በታኝ ነበርኩ ጥሩ መርካቶ ውስጥም ስላደኩ ከዛ ከኢሃፓ ፌለሪቲ በኋላ ትንሽ አስቸጋሪ ሁኔታ ውስጥ አልፈ ስለነበረ ታሰርኩ እና በተለይ በመሰረተ ምርት ኬዝ ነው ግን ከዚሁ ጋር በተገናኘ ነገር ታሰርኩና እስር ቤት ሌላ ሰው መዝሙር ሲያዘምር ተይዞ ታሰረ ያ ሰው መሰከረልኝ ለመጀመሪያ ጊዜ ወንጌል ሰማ አሁንም ድረስ ወዳጄ ነው ከፍ ያለ ይቱራ ይባላል ጌታን ያገለግላል በገነት ቤተክርስቲያን ውስጥ እና እሱ መሰከረልኝ እና ተፈታ ከዛ ፊት ወንጌል ሰምቼ አላቅም ለመጀመሪያ የሰማሁት ከዛ ፊት ማቀው ስለ ፖለቲካ ነው በልጅነቴ አይምሮ ውስጥ የገባው የሃፓ ፖለቲካ ብቻ ነው እና ከዛ ወንጌል ሰማሁ መሰከረልኝ ወጣ እኔ ግን አልወጣሁም እና ከአንድ ሁለት ወር በኋላ ተፈታሁ ተፈትቼ ሰው ገንዘብ ሰጠኝና ልብስ ለመግዛት ሳስብ ነጋዴ እንደሆነ ነግሮኝ ነበር እና ሱቁም የታካቢ እንዳለ ነግሮኝ ነበርና እሱ ሊረዳኝ ይችላል ምገዛውን ብዬ እሱን ፍለጋ ሄድኩ ፈልገው ሄድኩኝ አገኘኝ በጣም ደስ አለው የምፈልገውን ነገር አጋዛኝ ቀኑ አርብ ቀን ነበር እሁድ ቤተክርስቲያን ልሰዳለኝ ሻልኩት እሁድለት በጠዋት ተነስተ መሰረተ ክርስቶስ ቤተክርስቲያን ኦሎምፒያ ፓስተር ዳንኤል አሁን ሐዋርያው ዳንኤል የሚያገለግልበት ቦታ እዛ ይዞኝ ሄደ እዛ ወንጌል ሰማሁ በጣም ብዙ አጋንንቶች ጮሁ ነበር በጣም ተደነቅኩ የዛን ዕለት ጌታን እንደግላ መድኃኒቴ አድርጌ ተቀበልኩ ለቅርቤ ለሰፈር የሚቀርበው ልደታ ወንጌላዊት ቤተክርስቲያን መካነስ ወደዛ ተቀላቀልኩ በ73 አመተ ምህረት ጀምሮ ከዛች ቤተክርስቲያን ውስጥ አገለግላለሁ 74 አመተ ምህረት ላይ የዛሬ 29 አመት ማለት ይቻላል አገልጋይ እንደምሆን እግዚአብሔር ተናገረኝ ግን አገልጋይ እንዴት እንደሚሆን አላቅም ለ9 አመታት ያክል በስራ ዓለም ነው ያሳለፍኩት እንደ ወርልድ ቪዥን እና ምድርባቡር ድርጅት ሰራ ነበር እና በተለይ ወርልድ ቪዥን በመሰራበት ጊዜ ለመንፈሳዊ አገልግሎት የሚያቀርቡኝ ነገሮች ነበሩ 77 ድርቅ በብዛት ሰሜን ኢትዮጵያ ውስጥ ሰራ ነበር ብዙ ሰዎች ሲሞቱ ያለው ብዙ ሰዎች ለወንጌል ለመدرس ጥረት እናደርጋለን ትልልቅ ስራዎች የሚሰሩበት ጊዜ ነው ግን በአብዛኛው ውስጥ የሚያደላው መንፈሳዊ አገልግሎት ነው ግን የትኛውን አገልግሎት እንደማገለግል አላቅም 82 አመተ ምህረት አካባቢ ላይ አንድ ስብከት ተሰበከ ያ ስብከት ለጸሎት ራይ መነሻ ነው ይሄን ስብከት የሰማሁት ካንድ ስዊድናዊ ፕሮፌሰር ነው እና ዓለምን የሚለውጥ ኃይል ጸሎት ነው ብሎ የእግዚአብሔርን ኃይል ማስወጫ መነካካት ነው አለንና ጸሎትም እንደዚህ ሆኖ አለ
የዚህ ጊዜ እግዚአብሔር ኃይል ይወጣል ያ እግዚአብሔር ኃይል ደግሞ ምድርን ይሞላል ይሄን ነገር አካፈለ ስለ ጸሎት ገባኝ ከዛ ወዲያ እንቅልፍ መተኛት አልቻልኩም ስራዬን መስራት አልቻልኩም በጸሎት አቅጣጫ ማገልገል እንዳለብኝ በጣም ውስጤ ይመጣ ጀመር ግን እንዴት የደርግ ጊዜ ነው ቸርቾች ዝግ ናቸው ሚኒስትሮች የሚባሉ የሉም ጸሎት እንዴት ነው ማገለግለው ይሄንን ያሰብኩ የቅርቤ እስካሁንም ድረስ የቅርቤ እና በጣም የሚረዳኝ ፓስተር በቀለ ወልደ ኪዳን ያኔ ደግሞ ሪቪዥን አለቃይም ስለነበረ አብረንም አንድ መስሪያ ቤት ስለሰራን እሱና የኢትዮጵያ ወንጌላዊት ቤተክርስቲያን መካዲስ ፕሬዝዳንት የነበሩት ቄስ ይተፋ ጎበና ንሱ እንዲያማክሩኝ አደረኩ የጸሎት ነገር ውስጤ አለ ለት ግን እንደምሰራው አላቅም እና እነሱ ውጭ ሀገር በጸሎት ላይ ብቻ የሚንቀሳቀሱ አገልግሎቶችና ሰዎች አሉ። እኛ ሀገር የተለመደ አይደለም ብለው አማከሩኝ። በዚህ ጊዜ ውስጥ ያለው አሁንም ደርግ ሊወድቅ ጥይት ሲቀረው ከጀርመን አካባቢ የመጡ የጸሎት አገልጋዮች ኢትዮጵያ ውስጥ መጣው ነበር። እና ይሄንን ሰማሁና ከነሱ ጋር የመካፈልም እድል ገጥሞኝ ነበርና አንዳንድ ትምብቶች ነበሩ። የዚህ ጊዜ ሙሉ ጊዜን ለመስጠት አሰብኩ። መዘጋጀት ነበረብኝ። በርግጥ ትዳር አልነበረኝም በዛ ጊዜ ቤተሰብ ኃላፊነት በጣም ይከብደኝ አልነበረም ግን ሙሉ ጊዜ ስንዴ ነው የሚወጣው በዚህ በጸሎት አቅጣጫ እሱ ራሱ ለኔ ችግሮች ነበሩ ግን ጌታ ረድቶኝ 1984 ዓመተ ምህረት የዛሬ 19 ዓመት ጁን ላይ ሰኔ ላይ ሙሉ ጊዜ ለጸሎት አገልግሎት ሰጣው እና ከዛ ጀምሮ ነው እንግዲህ የጸሎት አገልግሎት የሆኑ ላለፉት 19 ዓመታት ሳገለግል ቆየሁት ግን እነዚህ 19 ዓመታት በሶስት ምራፍ የተከፈሉ ናቸው የመጀመሪያው ምራፍ 9 ዓመት የቆየሁት የ24 ሰዓት ጸሎት አገልግሎት በማደራጀት ነው ይሄ 24 ሰዓት ጸሎት አገልግሎት ባንድ ጊዜ ተደራጀ አይደለም በሳምንት ቅዳሜ አብሮ ተሰባስቦ የሚጸልይ ግሩፕ ከዛ ቁጥራቸው ሰፋ ሲል ስፕሊት ያደረጉ ሁለት ግሩፕ በማድረግ ሶስት ግሩፕ በማድረግ ከሰኞ እስከ ቅዳሜ የሚጸልዩ ግሩፖችን በማደራጀት በተለያዩ ቸርቾች ውስጥ ሰውም በሚቀርበው አካባቢ ከዛ ወደ 24 ሰዓት ጸሎት ስንመጣ 24 ሰዓትን እንዴት እንጸልይ ብለን አስበናል በውጪው ዓለም ሰዓቱን ተከፋፍሎ በየቤቱ የሚጸልይ 24 ሰዓት ጸሎት አለ እኛ ሀገር ግን ወደሱ ለመምጣት የማንበብ የጸሎት ርስ ተላልኮ የመቀበባበል ነገር ብዙ ስላል ነበር አንድ ቤት በመከራየት የ24 ሰዓት ጸሎት ጀመርን ይሄ 24 ሰዓት ጸሎት አገልግሎት ሲጀምር ብቻዬን ነበርኩ በኋላ ግን 9 ሙሉ ጊዜ አገልጋዮች ነበሩ ከኔ ሌላ በቀን በሳምንት 700 ሰው መጥቶ ይጸልይ ነበር ቀንና ምን ያህል ጊዜ እንትን ነው እንግዲህ ውስጥ ነው ይሄ ብቻን በመጀመሪያ 9 አመት ውስጥ ብቻይን 3 አመት ከ10 ወር እልህ አስጨራሽ መንገድ ይጫል እና 24 ሰዓት ጸሎት አገልግሎቱ 90 ላይ ነው የተደራጀው ግን ከ84 እስከ 90 ባሉት አመታት በአብዛኛው ስሞል ግሩፕ በማደራጀት ነው የቆየ ነው በዚህ ሁኔታ ውስጥ ይያለው የኢትዮጵያ ወንጌላዊት ቤተክርስቲያናት ህብረት የጸሎት ዲፓርትመንት ከፈተ። እና ለዚህ የጸሎት ዲፓርትመንት ደግሞ አስተባባሪ እንደሆን ጥያቄው ቀረበልኝ። እግዚአብሔር ይመስገን አገናኛቸው። ይሄ በጣም ጥሩ መንገድ ነው። አብያተ ክርስቲያናት ህብረት ውስጥ ሆኖ ብዙ መስራት ሁሉንም ቤተ እምነት ማግኘት ይቻላል። ስለዚህ ይሄ ጥሩ መንገድ ስለሆነ ወደ ወንጌላዊት ቤተክርስቲያናት ህብረት እስከ 93 ድረስ ለ9 አመት አገለግልበት ከነበረው ከ24 ሰዓት ጸሎት አገልግሎት ወደ ወንጌላዊት ቤተክርስቲያናት ህብረት ይሄን ዲፓርትመንት ወደ ማስተባበር መጣው። ከ93 እስከ 98 ባሉት 5 አመታት በወንጌላዊት ቤተክርስቲያናት ውስጥ ነበር የጸሎት አገልግሎቱን ማስተባበረው። በአገር አቀፍ ደረጃ ነው ማስተባበረው። ሰፊ ድሎች አሉኝ በሁሉም ቤተክርስቲያን ውስጥ ቤተ እምነት ውስጥ የመግባት። ግን አንድ ነገር ሆነ። የመጀመሪያው አመት ላይ እንደገባው ስትራቴጂክ ፕላን የ5 አመት አለው ህብረቱ እና ይሄንን ስትራቴጂክ ፕላን ውስጥ የጸሎት አገልግሎቱም እንዲገባ የ5 አመት እቅድ አቀደ ሀምጣ ብለው
በጊዜው ዋና ጻፊ የነበሩት ፓስተር ስዩም ገብረ ጻድቅ አሁን አሜሪካ ነው የሚገኙት እሳቸው ጠየቁኝ ከዛ እንዴት ነው ለአምስት አመት ስለ ጸሎት ማቀድም ይቻላል በዚህ ኦርጋናይዜሽን ውስጥ ያለቅድ ደግሞ ኖራለሁ ብሎ ማለት አይቻልም ስለዚህ ጊዜው ስጄ ጸልይበት ይሻላል በያሰብኩና ስታፎኛለሁ ግን ስለቅዱ ጊዜው ስጄ ልጸልይበት አሰብኩ ጊዜው ስጄ ስጸልይ እግዚአብሔር አንድ ነገር ተናገረኝ በአንድ መቶ ከተማ ጸሎት ስለማደራጀት ይሄ በጣም እግዚአብሔርን ድምጽ ስለሰማው በጣም ደስ አለኝ ይሄንን ወደ ቅድ መቀየርና ወደ አክሽን ፕላን መቀየር በጣም ቀላል እንደሆነ አሰብኩ ከዛ ይሄንን የመቶ ከተማ እቅድ አቀድኩ ሌሎችንም እቅዶች እዛ ውስጥ አካተትኩ ስልጠና ማቴሪያል ዲቨሎፕ ማድረግ ካሪኩለም መንደፍ ሌሎች ነገሮች አቀድኩና ስራ ጀመርኩ በወንጌላውያን ቤተክርስቲያናት ህብረት በባጀት አይደለም እያንዳንዱ ዲፓርትመንት የሚሄደው እና የራሳችንን ባጀት ፈንድሬዝ አድርገን መስራት ያለብን እያንዳንዱ ዲፓርትመንት ነው ስለዚህ የራሴን የጸሎት አገልግሎት ጉዳይ ፈንድሬዝ ማድረግ አለብኝ ለብዙ ስራዎች ፈንድ አገኛለሁ ለዚህ ለመቶ ከተማ ግን ፈንድ አላገኝም ይሄ ጥያቄ እየፈጠረብኝ መጣ አንደኛ ለምን አይገኝም እግዚአብሔር እንዳለኝ እርግጠኛ ነኝ ለምንድን ነው ገንዘብ ማላገኘው 2002 በፈረንጅ 2003 ምንም ሳልሰራው አለፈ ይሄ መቶ ከተማ ጉድ 2004 ላይ ግን አንድ ነገር አቀድኩ 50 ሎሚ ለ50 ሰው ጌጡ እንደሚባለው ከፋፈልኩኝና ይሄን መቶ ከተማ የኔ ቅድም እንደነበረ ከመቶ ከተማ 3 ሰዎች አምጥቶ በቂ ጊዜ ስልጠና ሰጥቶ እንደ ሳምሶን 300 ቀበሮችን ለኩሶ እንደላከው እነሱን ሰዓት ለኩሶ ወደ 100 ከተማ መላክ እነዛ 3 ሰዎች በእያንዳንዱ ከተማ ጸሎት ሲያደራጁ 100 ከተማ ይሆናል የሚል እቅድ ነው ያስኩት በደንብ አልሰማሁም ያልኩት እዚህ ላይ ነው አፈጻጸሙን ነው እንጂ አልሰማሁት 100 ከተማ ስለሚሄድ ግን ሰምቻለሁ እና በዛ መንገድ ስለሆነ ፈንድ ለማግኘት አልቻለም ለዛም ሳይሳካ ቀረ ከዛ 2004 መጨረሻ ላይ በፈረንጆች ነው የበጀት አመታችንን ማሰራራችንን በአውሮፓያን ካላንደር ስለነበረ ለምን ጌታ ለህኝ ይሄ ነገር ሳይፈጸም ቀረብዬ ጊዜው ስጄ ጸልይኩ ስጸልይ ከመቶ ከተማ ሰው የሚያመጣልኝ አላጣሁም መቶ ከተማ መሄድልኝ ነው ያጣሁት አለኝ እግዚአብሔር መቶ ከተማ ለመሄድ ምን ያክል ጊዜ ይፈጅብኛል ብዬ ሳስብ በወር አንድ ከተማ መሄድ ከሆነ 9 አመት ይፈጅብኛል በወር ሁለት ከተማ መሄድ ከሆነ ደግሞ 4 አመት ተኩል አካባቢ ይፈጅብኛል ስለዚህ ማልሄድበት ወር ሊኖር ይችላል የቤተሰብ ጉዳይ አለ ቤተሰቤን መተው የለብኝም ይሄ ሁሉ አሰብኩና እንግዲያው ይሄንን ጉዳይ አሁን ካለኝ እድሜ 9 አመት ክፍለ ሀገር ስዞር ከመቆይ በሚቀጥሉት 5 አመት መስራት አለብኝ ስለዚህ በሚቀጥሉ 5 አመት ለመስራት ይሄንን የቤተ ክርስቲያናት ህብረትን አገልግሎት እንዲለቁኝና በራሴ ዝም ብዬ በየከተማው እየሄድኩ የጸሎት አገልግሎቱን ለማሰልጠን አቀድኩ ምክንያቱም እንደዛ ከሆነ በወር ሁለት በሄድ በአምስት አመት ውስጥ ሰራለሁ እግዚአብሔር ያለኝ ነገር መፈጸም አለብኝ ብዬ አሰብኩ አንድ አመት የዝግጅት ጊዜ አደረኩና ከወንጌላውያን ቤተክርስቲያናት መሪዎች ጋር ተነጋገርኩ ለጊዜው ለመልቀቅ እኔን አስቸጋሪ ነበረ ግን ከጌታ ጋር ቃል ገባሁ አንደኛ እዚህ ጋር ፈታኝ ጊዜ ነበር ለኔ አንደኛ ከወጣሁ እንግዲህ ብቻዬን ነው የምንቀሳቀሰው ከዚህ ከሚያክል ትልቅ ኦርጋናይዜሽን ወጥቼ ወደ ሚኒስትሪ መሄድ አልፈለኩም ግን አንድ ነገር ቃል ገባሁ ከእንግዲህ ወዲህ በየትኛው ሁኔታ የሄድኩኝ ስልጣና ሰጣለሁ በየትኛው ማገልግሎት ፔሮል ውስጥ አልሆነ ጌታ ሆይ አንተ አዘኸኛል የኔን ነገርና የቤተሰቤን ነገር አደረአልኩና ከባለቤቴ ጋራ ይሄን ፕሮሚስ ገባንና ትራንስፖርት ከሰጠኝ ይሄዳለሁ ትራንስፖርት ካልሰጠኝ ቤቴ እየጸለይኩ ተጠብቃለሁ ብዬ ወሰንኩና የወንጌላውያን ቤተክርስቲያናት ህብረትም ጥያቄን አክሴፕት አድርገው የወንጌላውያን ቤተክርስቲያናት ህብረት የጸሎት ሚሽነሪ እንደሆንኩ እና በየትኛውም የኢትዮጵያ ክፍል ሄጄ ማገልገል እንድችል በር እንዲከፈትልኝ ደብዳቤ ጽፈው ሸኙ ከዛ በኋላ ነው እንግዲህ ከ98 በኋላ ያለው ደግሞ ያሁን 5 አመት ስራ ነው
በህይወት ያቅጣጫ ሶስተኛው ፌስ ሚሊኒየም 2000 ነው። እስቲ ስለ ሶስት ለሚሊኒየም ስንባል ሚሊኒየም ብለን ስንል እኛ ከፍት ሚኒስቴር ፍቃድ ያወጣ ነው 98 ዓመተ ምህረት ሰኔ 11 ነው 2000 ነው ሚሊኒየም በማከል 99 አለ። መንግስት እንኳን በሚዲያ ስለ ሚሊኒየም ሳይወራ እኛ ማውራ ጀምረናል። መንግስት ሳይወራ እኛ መጽሔት ማሳተም ጀምረናል ስለ ሚሊኒየም። ምክንያቱም ያን እንድናደርግ ያደረገን በቂ ምክንያት ነበር። እንደምታውቀው ከ9 ዓመት በፊት ከዛ በፊት የአውሮፓያኖቹ ወይም የግሪጎሪያን እንትን ሚሊኒየም ነበር። ያ ሚሊኒየም በቂ ዝግጅት ስላልተደረገበት እንደነዚህ ግብረ ሰዶማውያን ክሌም ያደረጉት ሚሊኒየም ነበር። በርግጥም ክሌም ስላደረጉ ብዙ ተሳክቶላቸዋል። ብዙ አገሮች በኮንስቲቱሽናቸው ሳይቀር የግብረ ሰዶማውያንን እንትን እንቅና የሰጡባቸው አመታቶች ነበሩ። ሌሎች ነገር ስለነበሩ ይሄ ነገር ስለሚያሰጋን የኢትዮጵያ ሚሊኒየም ከመምጣቱ በፊት ነው ለጸሎት የተነሳነው። በሚሊኒየም ውቅዳችን ውስጥ አምስት ስትራቴጂክ ፕላን ነበሩ። አንደኛው ስትራቴጂ ፕላናችን 100 ከተማ ላይ የጸሎት አገልግሎቶችን አሰልጥኖ ማደራጀት ነው። የደረሰ አሁን ባለንበት ሰዓት 63 ከተማ ላይ ስልጠና ሰጥተን በጣም አደራጅተናል። ሁለተኛው የጸሎት ርስን በየቤቱ ማድረስ ነው። ይሄ የጸሎት ርስ በየቤቱ ለማድረስ በመጀመሪያው ውስጣችን የነበረው ቢቻል በሚዲያ ነበር። ሚዲያ ማለት ያው የኤሌክትሮኒክስ ሚዲያ በሬዲዮ። ይሄ ደግሞ በኢትዮጵያ ብሮድካስት አዋጅ አይፈቀድም። የሃይማኖት ጉዳዮች አይተላለፉም። ስለዚህ አንድ ቀን ግን እንደሚፈቀድ እናምናለን። እስኪፈቀድ ጊዜ ድረስ ብቻ ለምን በመጽሔት የጸሎት ርስን ወደ የሰው ቤት አናስገባም ብለን ነው የተነሳ ነው። 98 የመጀመሪያውን እትም አሳተመናል። ምልጃ 98 ነው የታተመችው። አሁን በየአራት ወሩ ነው የምትታተመው። አሁን 14 ቁጥር ደርሳለች። እቺ 14 ቁጥር መጽሔት ውስጡ ምን አለ ብላችሁ ብትሉ የየሳምንቱ የጸሎት ርዕስ አለ። የየሳምንቱ ለምሳሌ አሁን እዚህ ጋር ከግንቦት 1 እስከ 8 2002 ምን ጸልየ ነበረው ስለ ሀገራዊ ምርጫ 2002 ነበር። እንደዚህ በየሳምንቱ የሚጸልዩበትን የጸሎት ርዕስ ይዛ የምትወጣ ነች። እና ሲያልቅ ሌላ እናሳተማለን ማለት ስለዚህ በዚህች መጽሔት የሚጸልዩ ከመላው ኢትዮጵያ አብዛኛው ወለጋ በስተቀር በመላ ኢትዮጵያ ከሰሜን ከትግራይ ከአዲግራት ከሸመልማና ማይአይኒ ኤርትራውያን ስደተኞች ካምፕ እስከ ሞያሌ እስከ ጅጅጋ መሃል ከተማ በመላ ኢትዮጵያ በፖስታ ቤት በጣም ብዙ ሰዎች እንልካለን። አሁን ኢትዮጵያ ውስጥ ከሚታተሙ መጽሔቶች በአባላት ብዛት አንደኛ ቁጥር ላይ ነን ያለነው። ለምንድን ነው አባላችን የበዙት? ሰዎች የጸሎት ርሱን ስለሚፈልጉ መጽሔታችን ይወስዳሉና እኛም ደግሞ በፖስታ ቤት እንልካለን። ሶስተኛው ስትራቴጂያችን ስፒሪቹዋል ማፒንግ መስራት ነው። ስፒሪቹዋል ማፒንግ ማለት ምንድነው? ከተሞችን ማጥናት፣ የከተሞች የወንጌል ተግዳሮት ምንድን ነው ብሎ ማጥናት። በእርግጥ ብዙ ገንዘብ የሚጠይቅ ነው፣ ብዙ ፕሮፌሽናል የሆኑ ሰዎች የሚጠይቅ ነው። ግን ስልጠና እንሰጣለን። አሁን ኮምቦልቻ ላይ ተዘጋጅቷል፣ እዛው አካባቢ ያሉ ሰዎች ያዘጋጁት እና እያጠኑ ስንት መጠጥ ቤት አለ፣ ስንት ጫት ቤት አለ፣ ስንት ሽሻ ቤት እያለ እያሉ የሚያጠኑት። ሌላው ፕላን አድርገን የምንሄደው በሁለት ዓመት አንድ ጊዜ የምልጃ ጊዜ ማዘጋጀት ነው። በሀገር አቀፍ የምልጃ የብሔራዊ ምልጃ ማላጆችን ማዘጋጀት ነው። ራያችን እዚህ ውስጥ አለ። እያንዳንዱ ራይ ወደ ግብ የምንጓዝባቸው ስልቶች ናቸው እና ብሔራዊ ማላጆች የምልጃ ጊዜ ማዘጋጀት ከመላው አገሪቷ በሁለት ዓመት አንድ ጊዜ ልዩ የሆነ የጾም ጸሎት ጊዜ እናዘጋጃለን። ባለፈው ለምሳሌ የ21 ቀን ጾም ጸሎት አዘጋጅተን ነበር። በዚህ 21 ቀን ጾም ጸሎት 50 ከተማ ያሉ ማላጆች መጥተው አዲስ አበባ ውስጥ 21ዱንም ቀን ከኛው ጋር አሳልፈው ጾመውና ጸልያው። ክብር ለእግዚአብሔር ይሁን። አሜን። ይሄ የ21 ቀን የጾም ጸሎት ፕሮግራም ሲታሰብ ባለፉት 3 ወር ተኩል ብዙ ስንንቀሳቀስ ነበር፣ ብዙ ስንጸልይ ነበር። 200 የሚሆኑ ማላጆች ለ15 ቀን ለ30 ክፍለ ጊዜ ከ39 ሰዓት በላይ ለሆነ ጊዜ
የእግዚአብሔር ቃል ለእግዚአብሔር ቃል መሰለይ በሚችልበት በእንግሊፋ ሁኔታ ላይ ስልጣና ሲሰጣቸው ነበር። በየክልሉ ከተማ እንደዚህ አይነት የምርጫ ጊዜ ስለሚኖር እያንዳንዱ ቤተክርስቲያን ሰው ይልካል። ስለዚህ ነገሮች ይለወጣል። ጸሎት ነገሮች ስለሚለወጥ ከዛ በኋላም ትልቅ ለውጥ አይተናል። ለምሳሌ መንግስት ያቀደው አሁን የእድገትና ትራንስፎርሜሽን እቅድ እኛ የዛሬ 2 አመት ማለት አመት አለፈው ክረምት ላይ ነው የጸለይነው። በዚህ አመት ደግሞ የ7 አመት ስትራቴጂ ፕላን ወጥቷል። እንደዚህ አይነት ስራዎች እንሰራለን። አሁን ዛሬ ሰኞ ነው፣ ባለፈው ቅዳሜ ለት ነው የጨረስነው የ40 ቀን ጾም ጸሎት። ይሄ 40 ቀን እስቲ ትደሱ እንዴት ነበር? ይሄ 40 ቀን ጾም ጸሎት ከዝግጅቱ ጀምሮ ብናገር ደስ ይለኛል። ይሄ ድምጽ ወደ ውስጤ ሲመጣ 40 ቀን ማዘጋጀት ከባድ ነው። ማዘጋጀቱ፣ ሰው መጥራቱ፣ ፕሮግራም ማመቻቸቱ ብቻ አይደለም ከባዱ። እግዚአብሔር ያዘዘን ትእዛዝ እያንዳንዱ 40 ቀን ጾም ጸሎት ውስጥ ገብቶ የሚጸልይ ሰው ያጥቢያ ቤተክርስቲያን ሽማግሌዎች እጅ ጭነው ጸልየው በደብዳቤ የሚልኩት ሰው ብቻ እንዲሆን ጌታ ተናግሮ ነበር። ምክንያቱም ያጥቢያ ቤተክርስቲያን ስልጣን መነካት የለበትም። መለኮታዊ ተቋም አጥቢያ ቤተክርስቲያን ነች። ስለዚህ ይሄንን ወደ ቤተክርስቲያኖች ጥሪ ስናስተላልፍ ምላሽ ይሰጡናል ብለን አላሰብንም። ምናልባት የመክፈቻውን ቪሲዲ ይዤዋለሁ፣ በዚህ አጋጣሚ ሰጣሃለሁኝ፣ ልታየው ትችላለህ። እና በዚህ ከመክፈቻው በፊት ምን አደረግን? የሶስት ቀን ስልጠና አዘጋጀን። ጥቅምት 1 ነው ጾም ጸሎቱ የሚጀምረው የነበረው። ከነሐሴ 26 ጀምሮ ስልጠና አዘጋጅተን ስንጠብቅ 10 ሰውም ቢመጣ ለኛ በቂ ነበር። ምክንያቱም የጸሎት ኮሮሙ 2ም 3ም ሰው ስለሆነ። ግን የመጀመሪያው የስልጠና ቀን 108 አጥቢያ ቤተክርስቲያኖች 154 ሰው እጅ ጭነው ጸልየው በደብዳቤ ላኩል። እያንዳንዱ ደብዳቤ ጽፎ ለኛ በጣም ሰርፕራይዝ ነው። በሶስቱ ቀን የስልጠና ጊዜያችን ቁጥራቸው እየጨመረ መጥቶ 111 አጥቢያ ቤተክርስቲያኖች የላኳቸው 183 ሰዎች ይዘን ጥቅምት 1 የጀመርነው የጾም ጸሎት ጊዜ በየቀኑ እየተገናኘን ቤታችን ነው የምናድረው። ያን ሁሉ ሰው የሚያሳድር ቦታ ስለሌለን ግን ቀን ሙሉ አብረን እየጸለይን ውለን አሁን ህዳር 10 አርብ ዕለት ነው የ40 ቀን ጾም ጸሎት ያለቀው። ቅዳሜ ለት የ111ዱን ማጥቢያ መሪዎች ጠርተን እግዚአብሔር ያለንን ነገር ኮምፓይል አድርገን ሰጥተናቸዋል። ይዣዋል መጣው መሰጣለሁ። እግዚአብሔር በዚህ 40 ቀን የተናገረን በዚህ 40 ቀን ጥናታዊ ጽሑፎች ይቀርቡ ነበር ለጸሎት ርስ እንዲሆኑ። ለምሳሌ ስለ ጄኔሬሽኑ፣ ስለ ህፃናት፣ ስለ ቤተሰብ፣ ስለ እድገትና ትራንስፎርሜሽን እቅዱ ይቀርቡ ነበር። ይሄ 40 ቀን አዲስ ስትራቴጂ ይዘን የወጣንበት ጊዜ ነው። በሚቀጥሉት 5 አመታት ለእድገትና የትራንስፎርሜሽን እቅዱና ለቤተ ክርስቲያን ተሐድሶ እንዲሁም ለአፍሪካ ምልጃ ማዕከል ለመጸለይ ቃል ገብተን ነው የወጣን። ጸሎት ራሱ ምንድነው? ለምን ይጸለያልስ? ለማንስ ይጸለያል? ጸሎት ምን ውጤት ያመጣል ከሚለው ልጀምርና ጸሎት ያስደናቂ ነገሮች መወለጃ ማህፀን ነው። የትኛውም አስደናቂ ነገር ያለ ጸሎት አይወለድም። ነገሮች ሁሉ ጸሎት ይሆኑ ማለት አይደለም። ነገሮች ሁሉ ከጸሎት ይጀምሩ፣ ነገሮች ሁሉ በጸሎት ይወለዱ። ስለዚህ ቤተክርስቲያን ውስጥ ያለው አገልግሎት በእግዚአብሔር አመራር መከናወን ስላለበት ጸሎት በቤተክርስቲያን ውስጥ ፊተኛ፣ ለታላቁ ተልእኮ መፈጸሚያ ዋና ነዳጅ እንደሆነ መታሰብ መቻላል። ስለዚህ ጸሎት በቤተ ክርስቲያን ውስጥ ሁነኛ ቦታ ያለው አገልግሎት መሆን አለበት። ጸሎትን በአይነት መክፈል ይቻላል? በአይነት መክፈል ይቻላል። የጸሎት ያው የምልጃ ጸሎት አለ፣
የልመና ጸሎት አለ። ብዙ ጊዜ ሰዎች የልመና ጸሎት ስለጸለዩ እየማለዱ እንደሆነ ያስባሉ። ልመና ለሚያስፈልገን ነገር በእግዚአብሔር ፊት ምን ቀርብበት ነው። ምልጃ ግን ስለሌላው ስለትውልዱ ስለሀገር ስለህብረተሰቡ በእግዚአብሔር ፊት መቆም በእግዚአብሔር ፊት መቆም መስዋዕትነትን መቀበል። ለምሳሌ ሙሴ እኔን አጥፋኝ ይሄን ህዝብ ከመጣጣፋ ይሄ ምልጃ አሮን ጥና ይዞ ጣልቃ ይገባበት ምልጃ ስለዚህ ምልጃ አለ መንፈሳዊ ውጊያ አለ መንፈሳዊ ውጊያም ብዙ ሰዎች ጥሩ አይነት ሆኖ አይረዱትም አግንተሽ ምቹ ነው አሁን ያለው ውጊያ እንጂ አግንቶ መምታት አይደለም ምን ማለት ነው ዝም ብሎ እንደው የተቃውሞ ጸሎት አለ እንጂ ጣላት ምን እየሰራ ነው የት እየሰራ ነው እንዴት እየሰራ ነው የሚለው መንፈሳዊን ያሚሮ መረዳት ይችላል ስለዚህ ከመንፈሳዊ ውጊያ በፊት ጣላት ላይ ማነጣጠር ያስፈልጋል ካነጣጠሩ በኋላ ጣላትን ካዩ በኋላ ነው መተኮስ አለዛ ግን አግንተሽ ምቹ ሲሆን ጣላቴን የገባበት ገብተሽ ምችልኝ ይሆናል እስቲ በዚሁ መጥላ በዚሁ ፖይንት እንዳለ ትፈጥር ጸሎት እስቲ የዘላለም አባት ጌታ ሉል እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስም እጅግ አድርገን እናመሰግናለን። ጊዜንና አድልን ሁኔታዎችን ሁሉ ምታመቻች አንተ ብቻ ስለሆንክ ስለዚህ እግዚአብሔር ሆይ አገልግሎትን በኢየሱስ ክርስቶስም እናመሰግናለን። ለብዙዎች ይሄ መልእክት እንዲደርስ እግዚአብሔር ሆይ ስለምትጠቀምባቸው አገልጋዮችህ በኢየሱስ ክርስቶስም እጅግ አድርገን እናመሰግናለን። ጌታ ሆይ እንድታሰፋው የብዙዎችን ልብ እንድትሰጣቸው በኢየሱስ ክርስቶስም ለምናለሁ። ይሄንንም ደግሞ የአፍሪካ ምልጃ ማዕከል በኢትዮጵያ ውስጥ የሚሰሙት በሙሉ እንዲያውት መጥተውም እንዲጸልዩበት አንተ እንድታፈጥንልን በኢየሱስ ክርስቶስም ለምናለሁ። አሜን። ክብሩ ሁሉ ተጠቅልሎ ላንተ ይሁን። አሜን። በኢየሱስ ክርስቶስም አሜን። ጌታ ይባርክዎና ማቺ አገልግሎታችሁ ይባረክ። የፕሮግራማችን ተከታታዮች የዛሬውን ፕሮግራም በዚህ እናጠቃልላለን። በሚቀጥሉ ተመሳሳይ ፕሮግራሞች እስክንገናኝ ድረስ ጌታ ሰላም ይብዛላችሁ። በሰላም ቆዩ። See you next time.